አወር በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ? በእግዚአብሔር ፈቃድ በዚህ ሰዓት ዚወታ መገኘቴ እጅግ በጣም ደስ ብሎኛል። በዚህ አመት በማህበረ ቅዱሳን በሚዘጋጀው በትንሽ ስጦታ ትልቅ በረከት በሚለው መርሃ ግብር እኔም ጊዜውን አግኝቼ በመሳተፌ እጅግ በጣም ደስ ብሎኛል። ይህንን አገልግሎት በመደገፍ ትልቅ በረከት ለማግኘት ስለሆነ ሁላችሁም በያላችሁበት ተሳተፉ፣ ትልቅ በረከት ታገኛላችሁ። ይህን ስራ መደገፍ ለእግዚአብሔርም ለሰውም የሚያስደስት ስራ ነው እና ለዚህ በረከት ስራ እንድንበቃ እግዚአብሔር ሁላችንም የበቃን ያደርገን። ሁላችንም ለዚህ ጊዜ ያደረሰን እግዚአብሔር የተመሰገነ ይሁን። ሁላችንም በስጦታው እንሳተፍ። በትንሽ ስጦታ ትልቅ በረከት ለማግኘት ትንሽ ቀዳደምን ማለት እወዳለሁ። ማህበረ ቅዱሳን ቴሌቪዥን